የ2016 ዓመተ ምህረት የመስቀል ደመራ በዓል በተለያዩ ስነ ስርዓቶች በትላንትናው ዕለት ተከብሯል። በአዲስ አበባ መስቀል አደባባይም በተካሄደው የመስቀል ደመራ በዓል አከባበር ላይ የታደሙ የውጭ ሀገራት ዜጎች በሁነቱ መደመማቸውንና መደሰታቸውን ገልጿል። አሜሪካዊው ግራንት ቡሼ ኢትዮጵያን የመጎብኘት ፍላጎት የረጅም ጊዜ እቅዳቸው እንደነበረ ጠቅሰው በመስቀል በዓል ላይ ተገኝተው ድንቅ ነገሮችን በማየታቸው መደሰታቸውን ተናግረዋል። በእንደዚህ አይነት ሁነት ላይ ሌሎችም ተገኝተው የኢትዮጵያን ድንቅ ሀብቶች እንዲጎበኙም ጋብዘዋል። I'm very interested to learn about your religion here and how similar it is to mine. ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ለማወቅ ከፍተኛ ጉጉት ነበረኝ። እኔ ከመከተለው እምነት ጋር በምን ይገናኛል? ምን ላይ ልዩነት አለው የሚለውን የማወቅ ፍላጎቱ ነበረኝ። የመስቀል ደመራ በዓል የሚከበርበት ሃይማኖታዊ ስነ ስርዓት የሚደነቅ ነው። በበዓሉ ላይ በመገኘት ብዙዎች ያላገኙትን እድል በማግኘቴ ለኔ ትልቅ የህይወት አጋጣሚ ነው። I feel very blessed to be here today. የደቡብ ኢትዮጵያ ክፍልን ገጽታዎች አኗኗርና ትውፊት ቀደም ብሎ መጎብኘታቸውን ጠቅሰው እምቅ የሆኑ የኢትዮጵያ ሀብቶችን በቀጣይ ለዓለም ማስተዋወቅ ይገባል ብለዋል። ከእንግሊዝ የመጡት ላውሬል ሬድ እኔ ባለውበት ሀገር ስለ መስቀል ደመራ በዓል ብዙ አይታወቅም፣ እዚህ ተገኝቼ በማክበሬና ታሪካዊ ዳራውን በማወቄ ትልቅ ኩራትና ክብር ይሰማኛል ብሏል። እንዲህ አይነት ልዩ አጋጣሚ በሰው ህይወት ዘመን አንዴ ቢሆን ልትታደምበት የሚገባ ሁነት ነው ሲል ገልጿል። Coming from Europe, being born in England. እኔ ከአውሮፓ ነው የመጣሁት። እንግሊዝ ሀገር እንደተወለደ ሰው ስለ መስቀል ደመራ በዓል ብዙ ግንዛቤ አልነበረኝም። በዚህች ውብ በሆነች ሀገር ኢትዮጵያ ተገኝቼ መስቀሉ የተገኘበትን ቀን በማክበሬ ኩራት ይሰማኛል። መስቀል ደመራ በዓል ላይ መታደም በህይወት ዘመን አንዴ እንኳን ልታሳካው የሚገባ ነው። ለዚህ ደግሞ አቅዶ ተዘጋጅቶ መምጣት ይገባል። እኔ በበኩሌ በበዓሉ ላይ ሁሉም ሊታደምበት ይገባል እላለሁ። ከቻይና የመጣችው ሌላዋ ታዳሚ ወጣት ሊዮኪን በበዓሉ ላይ ስትገኝ የመጀመሪያ መሆኑን ገልጻ የበዓል አከባበሩ የሚደነቅና ልዩ ገጽታን እየተላበሰ መሆኑን ትናገራለች። በበዓሉ አከባበር ላይ ባህላዊ አልባሳትና እንቅስቃሴዎች ሁሉ አስደንቀውኛል በማለትም ነው የገለጸችው። It's very nice and this is my first time come here and celebrate the biggest በኢትዮጵያ እንደዚህ አይነት ትልቅ ሃይማኖታዊ ስነ ስርዓት ላይ ስሳተፍ የመጀመሪያዬ ነው። በጣም ስኬታማና የሚያስገርም ነው ያየሁት። በጣም ደስ ይላል። በርካታ ሰዎች ባህላዊ አልባሳት ለብሰው ስታይ ሳቢ ገጽታ ያለው ነው። የኢትዮጵያ ባህል ያስደስተኛል። And I like the Ethiopia culture.